እሺ ሰላም እንዴት ናችሁ? ዛሬ ደግሞ የምንታየው ስለ ስዊች ስታትመንት ነው። ስዊች ስታትመንትን ከማየታችን በፊት ግን ዋይ ስዊች ስታትመንት እንጠቀማለን የሚለውን እናይ። ለምሳሌ አሁን ምን እናደርጋለን? ወደ ስልካችን ላይ ስንመጣ ለምሳሌ ካርድ ለመግዛት ወይም የአየር ሰዓት ለመሙላት ምን ይላል? አንድ ቁጥርን ለድምጽ 2 ቁጥር ለኢንተርኔት 3 ቁጥር ለምናምን ወይ ለበዓል ሚሉ ምርጫዎች አሉ። እነዛን ለመስራት አይነት እንደዚህ አይነት ቾይዞች ሲኖሩ ምን እንጠቀማለን ማለት ነው። ኢፍ እንዳንጠቀም ኢፍ ስቴትመንት ለምሳሌ አሁን ቾይዝ ብለን ቫሪያብል እንስጥና ቾይዝ ኢዝ ኢኳል ቱ 3 ልበለው ዝም ብዬ ለጊዜው ለማሳየት ያክል ነው። ትልቅ ፕሮግራም ስንሰራ እንደዚህ አናደርግም ማለት ነው። ቢኮዝ አሁን 3 ማለት ከዩዘር ነው የምንቀበለው ማለት ነው። ትልቅ ፕሮግራም ሲሆን እዚህ ጋር ግን ቾይስ ብለን ለምሳሌ ኢፍ አንድ ቁጥርን ከተጫነ ወደ ምን ይወስደዋል? ምን አድርግና አለው ሲስተም አውት ፕሪንት አድሚን ፔጅ ወይም ደግሞ የአየር ሰዓት ለመሙላት ከዛስ ኢፍ ሁለትን ከተጫነስ ኢፍ ሁለትን ከተጫነ ደግሞ ሌላ ነገር የኢንተርኔት ለመጠቀም ከዛ ኢፍ 3ን ከተጫንክ እያልኩኝ እንደዚህ ምርጫዎች ሲበዙ ምን ማለት ነው። ይሄ ምቾት አይሰጥም። ሰው ምን እናደርጋለን? ይሄን የሚተካ አንድ አሪፍ የሆነ ነገር አለ። እሱም ምን ይባላል? ስዊች የሚባል ነገር አለ ማለት ነው። ስዊች ምን ያደርጋል? ቫሪያብል ይቀበላል። ምንድነው ስዊች? ኪወርዱ እንደዚህ ነው። ስዊች ብለን ከዚህ ጋር ማን ይቀበላል? ቾይዝን ብቻ ይቀበላል ማለት ነው። ቾይዝን ይቀበልና ምን ያደርጋል? ቾይዝ የምትባለው ትመጣለች። ኬዝ የሚባል አለ። ኬዝ አሁን እዛ ኢፍ 1 ስንል ነበራ ኬዝ አንድ ቁጥር ከሆነ ለምሳሌ ዩዘር አንድ ቁጥርን ከተጫነ እንልና ኮለን እናደርጋለን። አንድ ቁጥርን ከተጫነ ምን እናደርጋለን? የሚሰራው ስራ ይሰራል። እዚህ ጋር ግን የምናደርገው ሲስተም ዶት አውት ዶት ፕሪንት የለን ምን ፕሪንት አድርግልኝ? this is user registration አሁን ኢንተርኔት ስንጠቀም ምን አለ? አሁን ዩዘር ሆም ፔጅ አለ። ዩዘር ሬጂስተር የምናደርግበት ይኖራል። አንድ ዌብሳይት ይኖር። ከዛ ደግሞ ሎጊን የምናደርግበት ፔጆች ይኖራሉ። አድሚን ፔጅ ይኖራል። ሌሎች ዝርዝሮች ይኖራል። እንደዚህ አይነት ነገሮችን ስንሰራ ምን ያስፈልገናል? ይሄ ስዊች ስቴትመንት ጠቃሚ ነው ማለት ነው። አሁን ከዩዘር ተቀብሎ ይሄ አድሚን ኢፍ ሌላ ደግሞ ምን ያደርጋል? እንደዚህ ካደረገ በኋላ ብሬክ የሚባል አለ። ብሬክ እንለዋለን። ብሬክ ማለት ምንድነው? ጨርሰሃል ማለት ነው። ብሬክ አርግ። ከዚህ በኋላ ይሄን ካገኘ ከዚህ በኋላ የምትሰራው ስራ የለም። you don't have to continue ወይም ስቶፕ አርግ ኤክስኪዩት ማድረግን። አሁን ይሄኛው ኬዝ ዩዘር አንድን ከሆነ የተጫነው ይቺን ኤክስኪዩት ያደርግና ያቆማል ማለት ነው። ሌላስ ኬዝ ሁለትን ከሆነ ዩዘር የተጫነው ለምሳሌ ወይም ደግሞ በእኔ ስራ ወደ ሎጊን ፔጅ ከሆነ የሄደው እዚህ ጋር ሰሚኮለን ሳይሆን ኮለን ነው የምናስቀምጠው። ጊዜ ለመቆጠብ ያክል ይቺን ኮፒ እናርጋትና ኤዲት እናደርጋታለን። ኦኬ ሲስተም አውት ዚስ ኢዝ ሎጊን ፔጅ ልበለው። ሎጊን ፔጅ ሁለትን ከተጫነ ሎጊን ፔጅ ላይ ነው ያለው ልበለው። ከዛስ 3ን ከተጫነ አሁን እዚህ ጋር ኬዝ 3 ሊጨምርበትና 3ን ከሆነ የተጫነው ምን ይበለው? አሁንም ይቺን ፔስት አድርጋት። ዩ ሎጊን ዩ አድሚን ፔጅ ልበለው ወይም አድሚን
ፔጅ ስለተጻፈው ዚስ አድሚን ፔጅ ካልሆነ ግን ከነዚህም ኤክስኪዩት የሚደረግ ነገር ከሌለ ምን የሚባል ነገር አለ? ዲፎልት የሚባል አለ። ዲፎልት የሚለው ኤክስኪዩት የሚሆነው ከነዚህ ውስጥ ዲፎልት ማለት ምንም የሚቀበለው ኬዝ የለም። ጀስት ሶሪ እዚህ ጋር ብሬክ አላልንም፣ ብሬክ እንላለን። ከዛ ዲፎልቱ ኤክስኪዩት ይሆናል ማለት ነው። እዚህ ጋር ሲስተማት ዲፎልቱ ምን ያደርገዋል? ይሄኛው ዳይሬክት ቱ ሆም ፔጅ እዛ ምን ያደርጋል? ይሄን ኤክስኪዩት ያደርግና ብሬክ ያደርጋል ማለት ነው። እሺ አሁን በጥሞና እስቲ ፕሮግራማችን አሁን እዚህ ጋር ቾይስ ብዬ 3 የሰጠሁት እኔ ነኝ ማለት ነው። ይሄኛውን 3 ስሰጠው እዚህ ጋር አሁን ማንን ነው የሚያወጣልኝ? ዚስ ኢዝ አድሚን ፔጅ የሚለውን ማውጣት አለበት። ምክንያቱም ቾይስ 3 ነው። እዚህ ጋር ስዊች ውስጥ ይገባል። ስዊች ውስጥ ከገባ በኋላ ቾይስ 3 ትሆናለች። ኬዝ 1 ኤክስኪዩት አደረግን፣ ኬዝ 2 ኤክስኪዩት አደረግን፣ ኬዝ 3 ኤክስኪዩት ይደረጋል። ምን ይላል? ዚስ ኢዝ ዩዘር አድሚን ፔጅ የሚለው ይወጣል ማለት ነው። ይሄን ራን አድርገን ማየት እንችላለን። እንደምታዩት ያው ዚስ ኢዝ ዩዘር አድሚን ፔጅ የሚለው ይወጣ ማለት ነው። እዚህ ጋር ለምሳሌ እሺ 2 ወይም 1 እናድርገው። ቾይስ 1 ስትሆን አሁን የትኛው ነው ኤክስኪዩት የሚሆነው እናያለን። ዚስ ኢዝ ዩዘር ሬጂስትሬሽን ፔጅ ይላል ማለት ነው። እዚህ ከሌሉት ውስጥ እናድርግ እስኪ ለምሳሌ 6 እናድርገው። ቾይዛችን 6 ብንመርጥ ምን እንደሚል ማለት ነው። አያችሁት? ሪዳይሬክት ቱ ሆም ፔጅ ወይም ደግሞ ባለንበት እንዳል ያደርገናል ማለት ነው። ከነዚህ ካሉት ኬዞች ውጪ የምንመርጥ ከሆነ ባለንበት ያቆመናል ማለት ነው። ይሄ በጣም አሪፍ ነገር ነው። ከኢፍ የተሻለ ነው ማለት ነው። የተሻለ የሚሆንበት ግን ምክንያቶች ይኖራሉ እንደዚህ አይነት ኬዞች ሲኖሩ። ቢኮዝ ኢፍ እያልን 100 ኬዝ ቢኖረው 100ንም መዘርዘር አንችልም ማለት ነው። ስለዚህ የተሻለ ነገር ነው። ስለተከታተላችሁኝ አመሰግናለሁ። ማንኛውም ጥያቄ ካለ ቴክስት ማድረግ ትችላላችሁ። ቴንኪው ብያለሁ። ቴንኪው